ሰላም ውድ የዩቲዩብ አርማጅ ተከታታዮቼ፣ ዛሬ እንግዲህ ቦታውም ተቀይሯል። ምንም ተቀይሯል እንግዲህ ዛሬ ውስጥ እኔ መስራት የማልችልበት ነገር ስለተፈጠረ ነው። እና ዛሬም ከኮንተንት የምወጣ ብያለሁ፣ ቦታዬንም ቀይሬ ያለው እና ምንድን ነው ዛሬ በመዝሙር ነው ሪያክት ላደርግ የመጣሁት። ዘመቻ ይላል፣ በህሊና ዳዊት የተጻፈ መዝሙር ነው። ሙሴ ሰለሞንም አለበት፣ ቲክቶከር ሁላችን ነው የምናውቀው። ቲክታከር፣ ትልቅ ቲክታከር ነው። እዚህ ዘመቻ ላይ ተቀላቅሏል። እንግዲህ ዘመቻው ምንድን ነው፣ የሚውዚክ ሳይዲያ ምንድን ነው፣ አብረን የምናየው ይሆናል። እስከ መጨረሻው አብራችሁ ሆኑ። ዛሬ እንግዲህ ከሪያክት ከማድረግ ወደ ፈኒ ቪዲዮዎች ነው ሪያክት ከማድረግ ወደ መዝሙር ሪያክት ወደ ማድረግ ገብተናል። እንግዲህ ሰብስክራይብ በማድረግ ላይክ በማድረግ ብዙዎች ጋር ማድረስ እንችላለን። ይሄ ዘመቻ ነው። ይሄ ዘመቻ እንግዲህ ሁላችንም መቀላቀል አለብን። ምንድነው ዘመቻው? ከዚህ ቪዲዮ በኋላ የምታዩት ይሆናል። አሁን ዘመቻ የሚለውን መዝሙር ሪያክት ማድረግ እንጀምር። የአብ ትኩረት ከሆነው ከኢየሱስ በቀር ከመንፈስ ቅዱስ ደስታ ከልጁ በቀር የአብ ትኩረት ከሆነው ያረላሽ ያው ጀስት ላይክ የአብ ትኩረት ስትል አብ ትኩረቱ ማን ላይ ነው? ኢየሱስ ክርስቶስ ላይ ነው። እዚህ ትኩረታችን እኛ መሆን ያለበት ኢየሱስ ክርስቶስ ላይ ነው ማለት ነው። ከባድ መልክት ከኢየሱስ በቀር ከመንፈስ ቅዱስ ፈገግታ ከልጁ በቀር ምን መዝሙር አለን? ምን እምነት አለን? ምን ሕይወት አለን? ምን ስብከት አለን? ምን ክርስትና? ምን ትምህርት አለን? ምን ትምህርት አለን ስትል እዚህ ጋር አንዴ ላቋርጣት ያልኩት ምንድን ነው፣ ከኢየሱስ በቀር ትምህርት ሊኖረን አይገባም ማለት። አሁን በተለያዩ ቤተክርስቲያኖች የምናየው ነገር አለ እና እንግዲህ ኢየሱስ ክርስቶስን ከማሳየት ባንክም ወደ ማሳየት ይቀላቸዋል ይበልጠው። ይህ እንደኔ ሀሳብ ደግሞ ያ በጣም ምድራዊ የሆነ ስብከት፣ ምድራዊ የሆነ ነገር ደግሞ በጣም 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 አጸያፊ ነው። ይህ እንደ ሀሳብ ይዛለሁ እና ኢየሱስ ክርስቶስ ነው መታየት ያለበት ቤተክርስቲያን ሆነ። ስለዚህ አንድ ትልቅ ዘመቻ። ስለዚህ ሌላውም ነገር ምንም ኮተት ወጥቶ ኢየሱስ ክርስቶስ ብቻ መሰበክ አለበት ብዬ እንደ አንድ ሀሳብ ሰጪ ሀሳብ ሰጣለሁ። ኢየሱስ ክርስቶስ ነው መታየት ያለበት እያለች ነው ሊና ዳዊት እና በጣም ልክ የሆነ ምርጥ ትምህርት ነው መዝሙር ነው ብዬ አስባለሁ። ሙሴ ሰለሞን እዚህ ጋር አለ። ዘመቻ ማ እሱን መቀላቀል አለበት። ያው በኢየሱስ ክርስቶስ ጉዳይ ሁላችንም ዘማቾች ይሆንና ካላወቃችሁት ሙሴ ግን የእውነት ዲፕ ነው ሜሴጅ፣ በጣም ዲፕ ነው። ዝም ብለን እንደቀልድ የምናልፈው ሜሴጅ አለ፣ በእውነት በጣም ዲፕ ነው። አብራርተን መጽሐፍ ቅዱስ የተለያየ ቦታ ጠቅሰን ስንኖር በጣም ዲፕ የሆነ መልእክት ያለው ነው። በጣም ይገርም መዝሙር ነው። ታሪክ ያረክ የምትመጣው ገና እሱስ አይደለ ወይ የሚወድ ልጁ ኢየሱስን ዲፌን ያደረገችበት መንገድ በጣም በጣም የምር በጣም ደስ የሚል መንገድ ዲፌን ያደረገችበት የሆነ ተስፋችንን ነው። በመስቀል ላይም ደግሞ ያው ኢንደፓስት የሰራልን ስራ ኢተርናል መሆኑ በዛ ብቻ የሚያበቃ ለመሆኑ ነው። በጣም ደስ ይላል። ያረፈብህ ልጁ
ያውም ለማን ስቀሉ የታዘዝክ ነፍስን በፈቃድ በመትክ ያኖርክ አዲያ ማን በሰራው ማን ይሞገዛል በማን ገድል ማን ይወገዛል ወንጌል ሲባል ስሙ ሲነሳ ኢየሱስ ብቻ አብሮ ይነሳ ዋው መጽሐፍ ቅዱስ ላይ እንዳየነው ወንጌል ስለ ልጁ ነው ይላል። ወንጌል ማለት ኢትስ ኦል አባውት ኢየሱስ ክርስቶስ ነው። ስለዚህ ይሄው ሊናረት ብሏል ልጅ እንግዲህ ዘምቻው ነው የሚለው መዝሙርና ወንጌል ማለት በአጠቃላይ ኢትስ ኦል አባውት ኢየሱስ ክርስቶስ ነው። ስለዚህ ያንን መልእክት ለማስተላለፍ ይመስለኛል ነገር ግን ኢየሱስ ክርስቶስን ማሳየት ለሌላ ወይ ኢየሱስ ክርስቶስን የሚያውቁት ብቻ አይደለም። ሆነስ በቸርች ራሱ በሰን ፓስተር ላይ የምናየው ነገር በጣም መጥፎ ባህሪ አለ። ኢየሱስ ክርስቶስን አለማሳየት፣ ኢየሱስ ክርስቶስን ከማሳየት ባንክን ወደ ማሳየት፣ ራስን ከማሳየት እግዚአብሔር ፊት ኃጢአተኛ ጎ ከማቅረብ ተርላንና መኪና ምድራዊ ነገርን እንትን ይላል። ይህም ዘመቻ ለአዛቦች ብቻ አይደለም ወይም ኢየሱስ ክርስቶስን ለማያውቁ ሰው ለእኛው ነው ብዬ ገምታለሁ። ምን ማለት እንደምችላለሁ የምር በጣም ዲፕ ነው ሜሴጅ በጣም ዲፕ ነው ከመላጁ በላይ ዲፕ የሆነ መልእክት ነው። ቤቱን ወደ ባለቤቱ መመለስ ማለት በጣም ትልቅነት ነው። ክብሩ ለሚገባው ክብር መስጠት፣ ክብሩ ለሚገባው ወደ ክብሩ መመለስ በጣም ትልቅነት ነው። በጣም በጣም ሜሴጅ ዲፕ ነው። ቤቱን ወደ ባለቤቱ መልሱ ነው። ክርስቲያን አሁን ላይ የምናየው ነገር የሚሰራው ስራ በጣም የሚያስጠላ ነው እና ያን ነገር ይመስለኛል ያው ዘመቻ ነው። ሁላችንም ዘመቻ መያዝ አለብን። ማለት እንደምትለው ዲ ነው ኢየሱስ ክርስቶስን ወደ ውድቶ መመለስ አለብን። የድሮ ቤንቴዎች ተብሎ ሊቀር የሚገባው ነገር አይደለም። የድሮ ኢየሱስ ተከታዮችን ተብሎ ሊቀር የሚገባው ጉዳይ አይደለም እና ይሄ ነገር ዘመቻ ያስፈልጓል። በትልቁ ሴላ ሚሴጅ ያለው መዝሙር ነው። ምንም ሁሉ አልተጠተም ማለት ነው። ተጠቡ ላጥ ቤቱ ወደ ባለቤቱ መድረኩን ወደ
ከቶች ዋለ በእሳትነት የሚያቆም ማለት እንደልቡ የማይሆን በኢየሱስ ጉዳይ ላይ ማለት ነው። ስለዚህ ኢየሱስ ክርስቶስን እንበቃ እንደንጉስ አድርጎ የሚያይ የእግዚአብሔርን ክብር የሚያቀርብ ትውልድ አለ። ስለዚህ በጉስ ብቻ ሊመስል የማይችል አለ ትውልድ አለ ነው የሚያልሽ። አረላሽ ኡነተኛ ማርያ ለጌታው ያደረ ዓለማዊነትን የቀለበ ማያፋፋ የመንፈስ ወዳጅ ከቃል የተሰፋኒ በክርስቶስ ትምህርት የሚኖር የሚገለጥ በሕይወት በመኖር አንተ ሲባል የሚል እሱ ጥቅሙን መብቱን የሚተው ለሱ ኢየሱስን አለማወቅ ይመስለኛል። አንዳንዴ ግን ለችግሮቻችን መንስኤ ነው ኢየሱስ ክርስቶስን ብናውቀው እንደዚህ አንሆንም ብዬ እገምታለሁ። ትኩረታችን ግን ወደ እሱ ቢሆን የምድራዊ ነገር ብዙ ያጓጓን ነበረ። ኢየሱስን አለማወቅ ነው አንድም እና ትኩረታችን ይመለስ አንድም የቪዲዮ መልእክት ወደ ኢየሱስ ይህንን ይመስላል። እንግዲህ መዝሙሩ አንደኛ እንትኑ ራሱ ደስ ይላል፣ ቪዲዮ ደስ ይላል። ያልተቀበለ ቪዲዮ ነው። በጣም ደስ የሚል መልእክት ያለው ሜሴጅ ሆኖ አግኝቼዋለሁ። እና እንግዲህ ሰብስክራይብ ማድረጋችሁ እንዳረሱ፣ ይህን ቪዲዮ ላይክ ሼር በማድረግ ለብዙዎቻቸው እንዲደርስ፣ ይህን ዘመቻም ደግሞ ሁላችንም ይህን ቪዲዮ ሪያክት በማድረግ ሊሆን ይችላል ቲክታክ ላይ ምናምን ቪዲዮ በመስራት ይህን ዘመቻ እንግዲህ መቀላቀል ይኖርብናል ብዬ እገምታለሁ። በጣም የወደድኩት መዝሙር ነው። አብራችሁኝ ስለነበራችሁ አመሰግናለሁ። ሌላ ቪዲዮ እስከምንገናኝ ሰላም ከሁላችሁ ጋር ነው።